የተባበሩት አረብ ኤሚሬትስ ኤምባሲ ላይ ሊፈጸም ነበር በተባለው ጥቃት የኢራን እጅ እንዳለበት ተነገረ። ባሳለፍነው ረቡዕ ጥቅምት 27 ምሽት ከውጭ የሽብር ቡድን አባላት ተልኮ በመቀበል አዲስ አበባ በሚገኙት የተባበሩት የአረብ ኤሚሬትስ ኤምባሲ ላይ የሽብር ጥቃት በመፈጸም በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ለማድረስ ሲንቀሳቀሱ ነበር ተብለው በቁጥጥር ስር መዋላቸውን በብሔራዊ መረጃና ደህንነት አገልግሎት የተገለጸው 15 ግለሰቦች ከኢራን ጋር ግንኙነት ያላቸው እንደሆኑ ዘ ታይምስ ኦፍ እስራኤል የተባለ ሚዲያ ካን የተባለን የመረጃ ምንጭ ዋቢ አድርጎ ዘግቧል። ምንጩ የሽብር ቡድኑ አባላት በዚህ ሳምንት መጀመሪያ ስሙን ይፋ ባላደረገ የምስራቅ አፍሪካ ሀገር በሚገኙት የአሜሪካ የተባበሩት አረብ ኤሚሬትና የእስራኤል ኤምባሲዎች ጥቃት ለማድረስ ሲዘጋጁ እንደነበር ዘግቧል። ጥቃት ሊደርስ ይችላል በሚል ፍራቻም በአዲስ አበባ የሚገኘው የእስራኤል ኤምባሲ ላለፉት 2 ወራት በከፍተኛ ጥበቃ ውስጥ እንደሰነበተ ተነግሯል። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ የሽብር ጥቃቱን ለመፈጸም ሲንቀሳቀሱ ከነበሩት መካከል የቡድኑ አባላት ሲመራ የነበረው አሊ አህመድ አርዳይቶ የተባለ ግለሰብ ከፌደራል ፖሊስ የወንጀል ምርመራ ቢሮ ጋር በመቀናኘት በቁጥጥር ስር እንዲውል ተደርጓል ብሏል። በትግራይ ክልል 1.7 ሚሊዮን ዜጎች ሰብአዊ ድጋፍ እንዲያገኙ መደረጉን የሰላም ሚኒስቴር ሙፈሪያት ካሚል ገለጹ። በክልሉ 800 ሺህ ዜጎች ያልሚ ምግብ ድጋፍ ያስፈልጋቸዋል ብለዋል። በሰላም ሚኒስቴር ሙፈሪያት ካሚልና በዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊን የተመራ የልዑካን ቡድን በትግራይ ክልል በመንግስት እየተካሄደ ያለውን የሰብአዊ ድጋፍ አሰጣጥ ዛሬ ተመልክቷል። የሉካን ቡድኑ በመቀሌ የሚገኘውን በፌደራል መንግስት ማዕከላዊ መጋዘን ለሰብአዊ ድጋፍ የተዘጋጀ እህልና በመቀሌ አቅራቢያ ኩዊሃ አካባቢ የሚገኘውን የሰብአዊ ድጋፍ ማዕከል ጎብኝቷል። የሰላም ሚኒስትሯ መንግስት ባደረገው የመጀመሪያ ዙር የዳሰሳ ጥናት በትግራይ ክልል ሰብአዊ ድጋፍ የሚያስፈልጋቸው 2.5 ሚሊዮን ዜጎች መለየታቸውን ገልጸዋል። የሰብአዊ ድጋፍ ከሚያስፈልጋቸው ዜጎች እስካሁን 1.7 ሚሊዮኑ ድጋፍ ማግኘታቸውን ተናግረዋል። በተለይም በፍጥነት ድጋፍ ለሚሹ ሴቶችና ህጻናት አልሚ ምግብ እየተሰጠ ሲሆን ድጋፉ ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር እየቀረበ ይገኛል ብለዋል። በኢትዮጵያ መንግስት ወጪ ከውጭ ሀገር የተገዛ ስንዴ ትላንት ወደ መቀሌ ማዕከላዊ መጋዘን መግባቱንም ጠቁመዋል። በመቀሌ ማዕከላዊ መጋዘን በትግራይ ክልል ሰብአዊ ድጋፍ ለሚያሻቸው 2.5 ሚሊዮን ዜጎች ለሁለት ወር የሚበቃ የምግብ ክምችት መኖሩንም ነው ወይዘሮ ሙፈሪያት የገለጹት። አልሚ ምግብ ለሚሹ 800 ሺህ ወገኖችም ግዢ እየተከናወነ መሆኑና የዛሬው ጉብኝት በዓለም የምግብ ፕሮግራም በኩል ግዢው በፍጥነት እንዲጠናቀቅ የራሱ አስተዋጽኦ እንደሚኖረው ተናግሯል። በተጨማሪም የሰብአዊ ድጋፍ አቅርቦቱ ከሚመለከታቸው አካላት ጋር በመሆን ተደራሽ የማድረጉ ስራ ተጠናክሮ እንደሚቀጥልም ገልጿል። መንግስት በትግራይ ክልል ሰብአዊ ድጋፍ የሚያስፈልጋቸውን ዜጎች በተመለከተ የሁለተኛ ዙር የዳሰሳ ጥናት እንደሚያካሄድም አክሏል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ በበኩላቸው በትግራይ ክልል ሰብአዊ ድጋፍ በተፋጠነ ሁኔታ ለማድረስ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ተቋቁሞ እየሰራ ይገኛል ብለዋል። ማዕከሉ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ከትግራይ ክልል ጊዜያዊ አስተዳደር የተውጣጡ ባለሙያዎችን ያካተተ እንደሆነ ገልጿል። በማስተባበሪያ ማዕከሉ አማካኝነት የሚመጣውን ምግብና ምግብ ነክ ያልሆኑ ድጋፎች ለዜጎች እየደረሱ መሆኑንም ገልጿል። ጉብኝቱ አጋር አካላት በትግራይ ክልል የሚያደርጉትን ድጋፍ የሚያጠናክሩበት ሁኔታ እንደሚፈጥርም ነው ኮሚሽነሩ ምትኩ የጠቆሙት። በተያዘው ሳምንት ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ጋር በነበራቸው ውይይት በትግራይ ክልል ሰብአዊ ድጋፍ ከሚያስፈልጋቸው 2.5 ሚሊዮን ዜጎች 80 በመቶ ተደራሽ ማድረግ መቻሉን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የአማራ ክልል መንግስት የህዝብን ጥቅም ለማስጠበቅ መሬት የማስለቀቅ ውሳኔ ውክልና ለወረዳና ከተማ አስተዳደሮች ሰጥቷል። የክልሉ መንግስት ውሳኔ ተግባራዊ እንዲደረግም በክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር የተፈረመ ደብዳቤ ለሚመለከታቸው አካላት ተሰራጭቷል። በኢፌድሪ የህዝብ ተወካዮች ምክር ቤት የከተማም ሆነ የገጠር የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የሚያስችል አዋጅ ቁጥር 1161 ህዝባር 2011
ጻድቆ ስራ ላይ እንዲውል መደረጉ አይዘነጋም። የሚኒስትሮች ምክር ቤት ይህንኑን አዋጅ ለማስፈጸም የሚያስችል ደንብ ቁጥር 472 ህዝባር 2012 ማውጣቱ ይታወሳል። ይህን ተከትሎም የአማራ ክልል መስተዳደር ምክር ቤት በሚኒስትሮች ምክር ቤት በወጣው ደንብ አንቀጽ 48 ንዑስ አንቀጽ 1 ስር በተሰጠው ስልጣን መሰረት አዋጁንና ደንቡን ለመፈጸም ዝርዝር ያፈጻጸም መመሪያ አጽድቆ ስራ ላይ አውሏል። የአማራ ክልል መንግስትም የህዝብን ጥቅም ለማስጠበቅ መሬት የማስለቀቅ ውሳኔና ወክልና ለወረዳና ከተማ አስተዳደሮች ሰጥቷል። የክልሉ መንግስት ውሳኔ ተግባራዊ እንዲደረግም በክልሉ ርዕሰ መስተዳደር አቶ አገኘው ተሻገር የተፈረመ ደብዳቤ ለሚመለከታቸው አካላት ተሰራጭቷል። መሬት ለህዝብ ጥቅም የተፈለገ መሆኑን በከተማው ከንቲባ ኮሚቴ ወይም በወረዳው አስተዳደር ምክር ቤት በኩል እንዲወሰን ውክልና ተሰጥቷቸዋል። ይህንን ውክልና ዞኖች፣ የወረዳዎችና የከተማ አስተዳደሮችን አፈጻጸም እንዲከታተሉ ርዕሰ መስተዳደሩ ማሳሰባቸውን ከክልሉ ገጠር መሬት አስተዳደርና አጠቃቀም ቢሮ ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ኢዜማ በትግራይ ክልል በመቀሌ ከተማ ቢሮ ከፈተ። በዛሬው ዕለት በአቶ የሸዋስ አሰፋ የሚመራው የኢትዮጵያ ዜጎች ለማህበራዊ ቡድን ጀግናው ራስ አሉላ ባነጋየር ማረፊያ ሲደርስ የክልሉ መንግስት ባለስልጣናትና ተጋሩ አክቲቪስቶች አቀባበል አድርገውለታል። በተጨማሪም የኢዜማ ቡድን በነገው ዕለት ህግ በማስከበር በተካሄደው ውጊያ ከአካባቢያቸው ተፈናቅለው በመጠለያ ውስጥ የሚገኙትን ዜጎቻቸውን ለመጎብኘት ፕሮግራም ይዘዋል ተብሏል።